ኢትዮጵያን ሁሉ በእያላችሁበት ሰላማችሁ ብዝት ይበል። ክብሯን የኤቲኤን ቤተሰቦች ነው የሳቱን መረጃ ይዘን መተናል። አብራችሁን ቆዩ። በዚህ መረጃ ሰዓታችን ማቀብ ስንጠብቅ 181 ሚሊዮን ዶላር ሰጥቻለሁ ብላለች አሜሪካ። ግን አሁንም አሜሪካ ትዋርዳለች፣ ኢትዮጵያ ታሸንፋለች። ሰሞኑን በተለየ ሁኔታ አሜሪካና እንግሊዝ አውሮፓ ህብረት ተቀናይተውና ሌሎችን አስተባብረው ኢትዮጵያ ላይ ከባድ ጫና ሲፈጥሩና ምናልባትም የጦርነት አቆሙ ስምምነት አልተቀበሉም በሚል ጦር ለማስገባት ጭምር ሲያሴሩ ሰንብተዋል። ሚዲያቸው አቅል የሚያስት ሆኖ ሰነበተ። ኢትዮጵያ ከሌሎች ሀገራት በተለይም የዓለም ቁጥር አንድ አጀንዳ ሆና ቀጠለች። ኢትዮጵያን የማዋከብ የማስጨነቅ ስትራቴጂን ተከትለው በተናበ ሁኔታ ሲዘምቱብን ከረሙ። ሴናተሮች ተዘባበቱብን። ከአሜሪካ እስከ እንግሊዝ፣ ከአውሮፓ ህብረት እስከ ዩኤን ተቀባበሉን። ወዳጅ የምንላቸው ጠላት ሲሆኑ አየን። አስጨናቂ ሳምንት ነበር። በዛ ላይ ሱዳንና ግብፅ ያለ ጥያቄ ይፋንናሉ፣ መግለጫ ያወጣሉ፣ ከሀገራት ጋር ስምምነት ይፈርማሉ፣ የጦር ልምምድ ያደርጋሉ። አይዟችሁ ስለተባሉ ከምዕራባውያኑ ዘመቻ ጋር የተቀናጀ በመሆኑ ዝምባቸውን እሺ አልለም። ኢትዮጵያ ግን በዚህ ሁሉ ውስጥ ወደ አምላኳ ትጸልያለች። ልጆችም አንድነታቸውን በማጠናከር የውስጥ ሰላምና ደህንነታቸውን አስጠበቁ። ለጠላት በር ባለመክፈት ምዕራባውያኑ ግብፅና ሱዳንን ተስፋ አስቆረጡ። ኢትዮጵያ በውስጥ ችግሮች አታመሳለች፣ ትፈርሳለች ቢለው ቢዞሩ ቢያንጋጥጡ ኮሽ የሚል ነገር ጠፋ። ኢትዮጵያን አያውቋትም። የውጭ ጠላት ሲመጣ እንዴት ከመቅስበት የምትገመድ ምትሃታዊት ሀገር መሆኗን አይገነዘቡም። ፈጣሪ ቃል ኪዳን የገባላት ድንቅ ምድር፣ በእምነት ኖራ በእምነት ተሻግራ በእምነት የጸናች የእምነት ምልክት አስደማሚ ሀገር ኢትዮጵያ ነች። ክርስቲያን ሙስሊም ተዋዶ ተፋቅሮ የሚኖርባት የጥበብና የጥበበኞች ምድር ናት። ኢትዮጵያን አያውቋትም። ብቻ ዛሬ ሰሞኑ ዘመቻቸው በፈጣሪ ገዛ በአፍሪካ ህብረት ሊቀመንበር ሙሳ ፋቂ እምቢባይነት የአሜሪካ ምኞት ሳይሳካ ቀርቷል። ጭራሽ 181 ሚሊዮን ዶላር እርዳታ ሰጥቻለሁ ብላለች አሜሪካ ዛሬ። ያው እርዳታው ጁንታውን ከሞት ለማስነሳት ቢሆንም እኛ ግን ለመደራደርነት እንጠቀምበታለን። ዛሬ የተካሄደውን ስብሰባ ያዘጋጀው የጁንታው ደጋፊና የቴድሮስ አዳኖም ወዳጅ የሆነው ሳማንታ ፓወርስ ነች። የዩኤስአይዲ ዳይሬክተር ስትሆን በትውልድ የአየርላንድ ስደተኛ አሜሪካዊት ነች። አየርላንድ ኤፈርት የተባለውን የጁንታው በዝባጅ ተቋም የመሰረተች ሀገር ስትሆን አብዛኞቹ የጁንታው ባለስልጣናት ገንዘባቸውን የሚያስቀምጡት አየርላንድ ውስጥ ነው። አየርላንድ በጸጥታው ምክር ቤት የኢትዮጵያ ጉዳይ ሁለት ጊዜ አጀንዳ አድርጋ ያቀረበች ጠላት ሀገር ነች። ሳማንታ ፖርስም ከአየርላንድ የተገኘች ስትሆን ኢትዮጵያን አጥብቃ የምጠላና የግብረ ሰዶም አቀንቃይ ናት። ሰሞኑ በኢትዮጵያ ላይ የተካሄደው ዘመቻ ዋና መሪ ተዋና የሚችው ግለሰብ ነበረች። በዚህ ስብሰባ ላይም ለጋሽ ተብለው አውሮፓ ህብረትን ጨምሮ የዘጠኝ ሀገራት ሚኒስትሮች የተካተቱ ሲሆን ሌሎች የተጋበዙት ግን የኢትዮጵያ ጠላቶች ነበሩ። የዶክተር ቴድሮስ የቅርብ ጓደኛ እንግሊዛዊ ማርክ ሎሎኮ፣ ጥቁር አሜሪካዊቷ ሊንዳ ቶማስ፣ ጃኔስ ሊናርኪክ እና ጁታ ኦፔርላንድ ከአውሮፓ ህብረት፣ ህንዳዊቷ ፕራሚላ ፓተን ከተመድ፣ ሱዳናዊቷ ጋዜጠኛ ኒማ አልባጊር እና ሴረኛው ዲፕሎማት ጄፍሪ ፊሊትማን በዋናነት ተጠቃሽ ናቸው። እነዚህ ሁሉ ሰዎች በኢትዮጵያ ላይ ጫና እንዲደረግ የሚወተውቱና ጠላትነታቸውን በግልጽ የሚታወቅ ነው። የተጋበዙትም እነዚሁ ናቸው። የኢትዮጵያ ጠላቶች ስብሰባ ነበር ማለት ይቻላል። በዚህ ውስጥ ጥሪ የተደረገላቸው ሁለት ሰዎች ነበሩ። የአፍሪካ ህብረት ኮሚሽነር ቻዳዊ ወንድማችን ሙሳ ፋቂና አቤል ተስፋዬ ዘ ዊኬንድ ነበሩ። ሳማንታ በኢትዮጵያ እርምጃ እንዲወሰድ ውጥን ይዛ ነበር የገባቸው። መድረኩን እያመቻቸች ሴንሴሽናል እያደረገች ለተጋባዦች ትሰጣለች። እነሱም እየተቀባበሉ አወገዙ። ብዙ ብዙ ነገር አሉ። አዛኝ ቅቤ አንጓች የሚለው ዜማ አሰሙ። ሴረኛው ፊልትማን ሰፊ ጊዜ ወስዶ አገዘ። በፊልትማን አንገረምም። ማውገዝ ብቻ ሳይሆን ቢያፈርሰን ደስታው ነው። ተልእኮንም ተቀብሏል። ለማስፈጸም ያልፈነቀለው ድንጋይ ያልዞረበት አገር የለም። በለስ ግን የቀኑ አይመስልም። ክፋት አስቧልና አይሳካለትም። ይህን ሁሉ የሚያስጨንቀን ለፊሊትማን ምቹ እንድንሆንለት በብርጭቆ ወረቀት እየፋቀን ነው። የዚህ ሁሉ ሽክርክሪት ዛቢያው ፊልትማን ነው። ለፊልትማን ሀሳብ እስካልተንበረከክን ድረስ ፈተናው ይቀጥላል። ኢትዮጵያም እያሸነፈች እስከ መጨረሻው ትዘልቃለች። በአስደናቂ የታሪክ እውነት ውስጥ ነን። ጫናው ይቀጥላል። ድላችንም አንድ እስከሆንን ድረስ ይቀጥላል። ብቻ ካወገዘችንና ካዘወገዘችን በኋላም
ቁልፉሶ ጋር አመራች ወደ አፍሪካ ህብረቱ ሙሳ ፋቂ ሙሳ ከተስማማ ትልቅ ድል ይሆንላቸዋል አፍሪካ ህብረት እንቢ ስላለነው እስከዛሬ ምን እንደፈለጉ ያሉት ዛሬም አመቻይተው ነበር ሆኖም ሙሳ ቀላል ሰው አይደለም ከነፈሰው ጋር አይነፍስም ሳማንታ ፓወርት የሌሎቹን በዝርዝር ስትገልጽ የሱን ግን ማውጣት አልፈለገችም In additional administration power spoken with EU Commission Chairperson Musa Faki to discuss the urgency of the situation in Tigray and how best to address bemil zelalechu embindalat gilsno beswa muwar ndal teshkerakere yamelketal yaw yetelmedon afrikawi mefte l'afrikawi chigroch bulat no yemihonu m'erabyanu degmo yih qal yamachwal arqo yallagachwal tawun maletno bicha zelalechu አልተመቻትም ቢሆን እንጂ ቢመቻት ኖሮ ዋና ራስ አርጋ ታውጣው ነበር በመጨረሻውም ሴትዮ አሉን ሲላት አሜሪካ 181 ሚሊዮን ዶላር ድጋፍ ዛሬ እንዳደረገች ገልጻ ይህ የገንዘብ ድጋፍ አስጊ የሆነውን ረሃብ ለመከላከል ወደ 100 ሺህ የሚጠጋ ሜትሪክ ቶን ምግብ እንደሚያቀርብና 3 ሚሊዮን ሰዎችን ለሁለት ወራት ያህል እንደሚመግብ ገልጻለች ንጹሃን ኢትዮጵያን እየመቱብን ያለው ይህ ግጭት ለማስቆም የፖለቲካ መፍትሄና ኢትዮጵያዊ መሪዎች ፍላጎት ነው የኢትዮጵያ መንግስት በወገኖቹ ላይ የሚደርሰውን ስቃይ ለማስቆም ከማንኛውም ተዋናይ በላይ ከኛም ጭምር ለማለት ይመስላል ማድረግ ይችላል እናማውን እርምጃ መውሰድ አለበት በማለት ለመናይሉ ተዛዝ ወይም ለማሳዘም በሚመስል ቃል መግለጫን ቋጭታለች ይህ ማለት ብንወርድ ብንወጣ ለማስፈራራት ብንሞከር ቪዛ ብንከለከል ዲፕሎማት ብንልክ በግብጽና በሱዳን በኩል ብንዞራቸው ወዘተ ኢትዮጵያን ማስደንገጥ አልቻለም ስለዚህ እናንተስ ካልፈለጋችሁ ድረስ ምንም መለወጥ እንደማይቻል ተረድተናል ደረቆች ናችሁ አትፈሩም አትሸነፉም ወዘተን ደማለት ይመስላል ከሆነ ሰየው ድርቅና ሳይሆን ግን ሀቅ ሲላዝ ነው አሁንም ቢሆን አሜሪካ አብራን መስራት ከፈለገች ከገንዘቡ በፊት አቆል ሊቀበሉ ግድ ነው እንዲያውም የኢትዮጵያ መንግስት የነን እርዳታ ከመቀበሉ በፊት መጀመሪያ የተናገሩት ንግግር በማስረጃ የማይደገፉ ሸት ስለሆነ ይቅርታ ይጠይቁ መተማመን ያስፈልጋል በሚል ቅስቀሳ ማድረግ አለበት ገንዘብ ሰጠን ይያሉ የኢትዮጵያን ገጽታ ሲያጠለሹት ማየት ያማል በነገራችን ላይ ገንዘብ ሰጡ የሚባለው ለጁንታው እንዲደርስ ነው ይህ ደግሞ በመከላከያችን ጠንካራ ክትትል እየተሳካ አይደለም ቁጭት አለባቸው ለዚያ ነው በበቀል ይወጡት ባለፈው ብሊንከን ኤትኒክ ክሊንሲንግ ብሎ ሲናገር በአንድ መግለጫ ብቻ በማለፋችን ብዙ አስከፍሎናል ሰሞኑን ዴቪድ ቢስሊ WFP የማይሆን ክስ አቅርቧል ዛሬ ሴናተር ክሪስ ኩዊንስ ሰው ሰራሽ ረሃብ በሚል እየቀባጠረ ነው ሌሎችም ያው እና ተመሳሳይ ናቸው ምናልባትም የሲአይኤ አባላትም ጭምር ሊሆኑ ይችላሉ ወዳጅ መስለው በመቅረብ ግድያም ሊሞክሩ ይችላሉ አሜሪካውያን ያው አሜሪካውያን ናቸው ናሽናል ኢንተረስት በሚሉት ብሂል ወንድም አያውቁም ወዳጅም አያውቁም ስለዚህ ዶክተር አብይ ከዚህ በኋላ ጥንቃቄ ማድረግ ይጠበቃል በቀባቸዋል ከዚህ በኋላ ከሊመጣ ተብሎ ቤተ መንግስት የለም የነሱ ወዳጅነት ይቅርብን ሁሉንም አየናቸው ቀን ተብቀው ሰይፋቸውን ይመዛሉ ከሁሉም በላይ የነሱ ያማል ለማንኛውም አውቆን የተኛ ቢቀሰቀሱት አይሰማምና የሰባዊ ኮርደር እናስከፍት በሚል ለጁንታው መሳሪያ ሊያቀብሉና ኢትዮጵያን መበጥበጥ አላማቸው ሊሆን ይችላል ከዛ ውጪ አሻንጉሊት መንግስት መመስረት ነው ምኞታቸው ስለዚህ ራሳችንን ከአሜሪካውያን እናረግ ከአሸባሪ ጋር ድርድር የለምም አያስፈልግም ጁንታውን ከመቃብር አውጥተው ሀገር ከማስረበሽ ምርጫውን ማቋረጥና ግድቡን ማፍረስ ነው ቀዳሚ ጉዳያቸው ግን አይሆንላቸውም ያፍራሉ ይዋረዳሉ የፈጣሪ ብትር በአሜሪካ ላይ ያርፋል በቆፈሩት ጉድጓድ ይገባሉ ሱዳንና ግብጽ ይታመሳሉ ኢትዮጵያ ግን ትሻገራለች ያለ ጥርጥር ታሸንፋለች ወንድማችን ሙሳ ፋቂ እጅግና አመሰግናለን አፍሪካ ህብረትን ከልብና አመሰግናለን የበለጠ ልናቀርባቸው ይገባል አፍሪካ ህብረትን አጥብቀን እንያዝ የአፍሪካ ሀገራትን የበለጠና ቅርብ ከራሻ ቻይናና ህንድ ብራዚል ደቡብ አፍሪካ ጋር እናጥብቅ የላቲን ሀገራትን እንያዝ ጃፓን ኮሪያ አውስትራሊያ ድምጻቸው ብዙ የማይሰሙ የኔቶ አባል ሀገራትን እንወዳጅ ጉዳዩን እናስረዳ እንበርታ የጠላት ዛቻና ከበባ ቢበዛም የኢትዮጵያን አንድነትና ትጋት ግን ከየትኛውም ጊዜ በላይ የተመሰከረለት ነው ይህም ራሱን የቻለ የምንወደው ነገር ነው ገና ከዚህ የበለጠ አንድ እንሆናለን እንወዳለን
በአጠቃላይ ግን እስከዛሬ ኢትዮጵያ ህዝብና መንግስት ባላማቹ ስለጸናቹ ምስጋና ይገባቸዋል። ብዙ የሚቀረን ቢሆንም አንድነታችንና ጽናታችን ግን ከፈጣሪ ጋር እጅርሶናል ዛሬን ያሻግረናል። ውዴ ቻናላችን ቤተሰቦች መረጃውን መስል ነበር አብራችሁን ስለነበራችሁ እናመሰግናለን። ሰላማችሁ ብዝት ይበልልን።